ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬም በሌላ ስራ መጥቻለሁ። አንድ አፕሊኬሽን ላስተዋውቃችሁ ነው። እሱም አፕሊኬሽኑ ስሙ ኦዲዮ ቦክስ ነው። ይሄ ምንድን ነው? የተለያዩ ግጥሞች፣ ፊክሽን ምናምን የተጻፉ በመጽሐፍ የተጻፉ በኦዲዮ እየሰማን የምንሰማው ነው ማለት ነው። በጣም ደስ የሚል አፕሊኬሽን ነው ይህ አፕሊኬሽን ማለት ነው። እንደዚህ ብላችሁ ሰርች ስታደርጉ ስሙ ኦዲዮ ቡክስ፣ ያው እኔ እዚህ ጋ ከዚህ በፊት ስላወረድኩት ይመጣልኛል ቀጥታ። እንደዚህ ብላችሁ ሰርች ስታደርጉ ይመጣላችኋል። ያው እኔ ዳውንሎድ ስላደረግኩት ነው፣ ዳውንሎድ አድርጌው ነው። ይሄ ነው አፕሊኬሽን። ይህንን ዳውንሎድ ታደርጋላችሁ እናንተ። እንደዚህ ስሙ ኦዲዮ ቡክስ ኤንድ ፖድካስት ብላችሁ ሰርች ስታደርጉ ይመጣላችኋል ማለት ነው። እሺ አፕሊኬሽኑን እንክፈተው። እዚህ ጋር አማርጣችኋል፣ በእንግሊዝኛ በአማርኛ ይሆንላችሁላችሁ። እኔ በእንግሊዝኛ ያደረግኩት ኮንቲኒው። ከዛ እንደዚህ ነው የሚመጣላችሁ። አሁን እዚህ ጋር ይኸው እንደዚህ እነዚህ አሉ። አሁን ለምሳሌ ፍሪ ፍሪ እዚህ ጋር የሚሉ ያላችሁ ፍሪ ፍሪ የተጻፈበት አንድ ነው። ፍሪ ፍሪ ያለው በነፃ መስማት ትችላላችሁ፣ ማውረድ ትችላላችሁ፣ መስማትም ትችላላችሁ እዚህ ጋር ማለት ነው። ፍሪ ፍሪ ተብሎ የተጻፈው ማለት ነው። አሁን ለምሳሌ እዚህ ጋር ይሄንን ብንከፍት፣ አንዱን ለምሳሌ ብንከፍት ይሄንን፣ ከዛ በኋላ ፕላይ ነው የምንለው። ትናንሾቹ የጫካው ጠባቂዎች ከሺበሺ ለማ። ያው እዚህ ጋር እንደዚህ መስማት ትችላላችሁ፣ በእንደዚህ መልኩ ማለት ነው መስማት ትችላላችሁ። ሌላ እዚህ ጋ በኮሜዲ ስትፈልጉ፣ ባዮግራፊ፣ አርትስ፣ ኢንተርቴንመንት እዚህ ጋ የተለያዩ አሉ። እዚህ ጋ ፍሪ ቡክስ፣ ፍሪ ቡክስ ብለን ሰርች ስናደርግ ያው ፍሪ የሆኑት እንዳለ ነፃ ይወጣላቸዋል። ያው ፍሪ የሆኑት ይወጣላቸዋል። እዚህ ጋ የተጻፉ ጽሁፎች እንዳለ ይወጣላቸዋል። አሁን ከዚህ ውስጥ አንዱንም ያው ፍቅር እስከ መቃብር እዚህ ጋር ከሰዓት በኋላ አመሻሽ ላይ ነው የወረቡ ያው ፍቅር እስከ መቃብር እዚህ ጋር አሁን በቻፕተር መስማት ብትፈልጉ አሁን እዚህ ጋር ያው ቻፕተር መሀል ላይ ለምሳሌ አሁን ያው ቻፕተር የሚለውን እናንተ ከፈለጋችሁት እዚህ ጋር ከፈለጋችሁት ይጀምርላችኋል። እናንተ የፈለጋችሁትን እዚህ ጋር ለማስጀመር ከፈለጋችሁ እዚህ ጋር መምረጥ ትችላላችሁ። በቻፕተር ተቀምጦላችኋል ማለት ነው። በቻፕተር ተቀምጦላችኋል። ይህን ብትፈልጉ ይህንን የስለት ልጅ የሚለውን ያው እንደዚህ በቻፕተርም በጣም እኔ በጣም የወደድኩት አፕሊኬሽን ነው። እንደዚህ ሁሉንም እየመረጣችሁ በእንደዚህ አይነት መልኩ ማለት ነው ያወጣላችኋል። በእንደዚህ አይነት መልኩ ማለት ነው የትም ቦታ እየሄዳችሁ መስማት ትችላላችሁ። በኤርፎን ማዳመጥ ትችላላችሁ። መጽሐፍ ማለት አሁን መጽሐፍ ይዛችሁ የማንበብ ጊዜ ብታጡ እየሄዳችሁ እየሰራችሁ በኤርፎን መስማት ትችላላችሁ ማለት ነው። በጣም አሪፍ አፕሊኬሽን ነው። እንደዚህ መጽሐፎችን የተለያዩ መጽሐፎችን በእንደዚህ አይነት መልኩ በኦዲዮ መስማት በጣም ደስ ይላል። በጣም ነው ደስ የሚለው። አሪፍ አፕሊኬሽን ነው። እዚህ ያው ኮሜዲ ስትፈልጉ ያው ኮሜዲ አለ። ኮሜዲ አሁን የበውቀቱ ስዩም ነው። ኮሜዲ ብትፈልጉ በኮሜዲ አለ። እሺ ሌላ አርትስ ኢንተርቴንመንት ያው እንዳለ በምርጫችሁ ነው ያለው፣ በምርጫችሁ ነው ያለው። እዚህ ጋር ማውጣት ትችላላችሁ እናንተ በሚ ያው እዚህ ጋር ድራማ ለብቻ ማውጣት ትችላላችሁ። ድራማ ብላችሁ እዚህ ጋር ድራማ ብላችሁ ማውጣት ትችላላችሁ።
ሁሉንም ነገር የያዘ ነው። በጣም አሪፍ አፕሊኬሽን ነው። እኔ ተመችቶኛል። በጣም አሪፍ አፕሊኬሽን ነው። ይህንን አውርዳችሁ ተጠቀሙት። ፍሪ የሆነውን እናንተ ተጠቀሙት። እዚህ ጋር ይጠቅማችኋል። በተለይ መጽሐፍ ማንበብ ለምትወዱ በኦዲዮ ደግሞ ሲመጣላችሁ በጣም አሪፍ ነው። ለእናንተ ቀሎ ነው የሚመጣላችሁ። በጣም አሪፍ አፕሊኬሽን ነው። አውርዱት። ይህንን አፕሊኬሽን በቀላሉ ከፕሌይ ስቶር ለማውረድ ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቻናሌን እየተቀላቀላችሁ የተለያዩ ቪዲዮዎችን እሰራላችኋለሁ። ኦንላይን ቪዲዮዎችን እሰራላችኋለሁ። ከዚህ በፊት የሰራሁላችሁም ያው ሬጅስተር እያደረጋችሁ ስሩ። ፍሪ የሆነውን እናንተ ኢንቨስትም ያለ ኢንቨስትም የምትሰሩትን አፕሊኬሽን ኦንላይን ስራም ትችላቸዋሉ። እነሱን ገብታችሁ እያያችሁ እነሱን መስራት ትችላላችሁ። አፕሊኬሽኖች ደግሞ ስትፈልጉ ሁሉንም በፕሌይ ሊስት አስሬላቸዋለሁ። ለየብቻ በሁሉም አሳ እዛ ላይ ሁሉንም ማግኘት ትችላላችሁ። ሌላው እንድሰራላችሁ የምትፈልጉት ነገር ካለ በኮሜንት ጠይቁኝ፣ እሰራላችኋለሁ። ለዛሬ ይህንን ነው ይዤላችሁ መጣሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።